እሺ ሰዎች የምንሰራው ስራ የሚመቻችሁ ከሆነና በመላሹ ደግሞ እናንተኛም በትንሹ ማገዝ ከፈለጋችሁ ቻናላችንን ሰብስክራይብ ይሄን ቪዲዮ ደግሞ ላይክ አድርጉት። ታሪካችን የሚጀምረው አንድ ጆይ የተባለ ሸምገል ያለ ሰው የባንክ ቀጥሮ ጋር ሲገባ ያሳየን ነው። ባንክ ውስጥም ቼክ የተባለውን የባንኩ ማናጀር አግኝቶ ጆይ ስላለበት ዕዳ ማውራት ጀምራሉ። ቼክ ጆይ ያለበትን ዕዳ ቶሎ ካልከፈለ ባንኩ በማስያዣነት የያዘውን ቤቱን ሊወርስበት እንደሆነ ያስጠነቅቀዋል። ጆይም ቤቱ የሱ ብቻ ሳይሆን የልጁና የልጅ ልጁም እንደሆነ እነሱም እዛው ቤት ውስጥ እንደሚኖሩ እያስረዳው ሳለ ዘራፊዎች በርግደው በመግባት ሁሉንም ሰው መሬት ላይ እንዲተኙ ያዛሉ። ከዛም ወደ ብር ማስቀመጫ ካዝነው በማምራት ዘርፊያቸውን ይጀምራሉ። በዚህ ሰዓት ግን ቼክ ቢሮ ውስጥ እንደተኛ መጮህ ሲጀምር የዘራፊዎቹ አለቃን ትኩረት ስቦ ዝም ሊያስብለው ወደ ቼክ ቢሮ ይገባል። የዘራፊዎቹም አለቃ ቼክን ዝም በል ብሎ ካስጠነቀቀው በኋላ ሲወጣ ጆይ የዘራፊዎቹ አለቃ አንገት ላይ ያለውን ንቅሳት ያያል። ከትንሽ ደቂቃም በኋላ ዘራፊዎቹ ብዙ ገንዘብ ዘርፈው ባንኩን ለቀው ይወጣሉ። በሚቀጥለው ቀን ፖሊሶች ጆይን ዘራፊውን በቅርበት ስላየው እስቲ መልኩን ግለጽልን ብለው ፖሊስ ጣቢያ ጠርተው ይጠይቁታል። ጆይም ሄመር ለተባለው መርማሪ ፖሊስ የዘራፊዎቹ አለቃ አንገቱ ላይ አንድ የጥንት ተዋጊ ሰው የሚመስል ንቅሳት እንዳለበትና ሌላ የሚያስታውሳቸውን ነገሮች በሙሉ ይነግራቸዋል። እነ ሄመርም ለትብብሩ አመስግነውት ይሸኙታል። ልጁና የልጅ ልጁን መጥተው ወደ ቤት እየመለሱት ጆይ ለልጁና ለልጅ ልጁ ስለ ባንክ ዘረፎ ይነግራቸዋል። ልጁ ዋናው አንተ መትረፍክ ነው ብላ ፈጣሪዋን ታመሰግናለች። በሚቀጥለው ቀን ጆይ ከአብሮ አደግ ጓደኞቹ ዊሊና አልበርት ጋር ተገናኝቶ እያወሩ ዊሊ ስለ ባንክ ዘረፋው ጋዜጣ ላይ አይቶ ይነግራቸዋል። አልበርት ደግሞ በዚህ ባንክ ዘረፋ ብቸኛ የተጎዳው አካል ቢኖር የባንኩ ኢንሹራንስ ድርጅት እንጂ ባንኩ እንዳልሆነና ዘራፊዎቹም እንዳልተያዙ ይነግራቸዋል። ጆይም ቀጥሎ በአካል ብታያቸው በምን አይነት ፍጥነትና ቅልጥፍና ዘርፈው እንደወጡ ያስገርሟችሁ ነበር ብሎ ስለ ዘረፋው በደንብ ይገልጽላቸዋል። ዊሊ ቀጥሎ ለሶስቱ ከድርጅታቸው የተሰጣቸውን የጡረታ ደብዳቤ ይሰጣቸዋል። ደብዳቤው ድርጅታቸው በጣም ብዙ ወጪና ሌላ ብዙ ፈንድ የሚጠይቁ ነገሮች ስላሉበት ለጊዜው የእነሱን ጡረታ እንደማይከፍል የሚገልጽ ነበር። በሚቀጥለው ትዕይንትም ይህንኑ ነገር የድርጅታቸው ሥራ አስኪያጅ ጡረታቸው የደረሰውን ሸምገል ሸምገል ያሉትን ሠራተኞቹን ሰብስቦ ያስረዳቸዋል። የጡረታቸውን ገንዘብ መክፈል እንደማይችሉና በዚህም ነገር በጣም እንደሚያዙ ይነግሯቸዋል። የድርጅቱም ሠራተኞችም ይህንን ሲሰሙ ቁጣቸውን ይገልጻሉ። ከሰዓት ሦስቱ ሽማግሌ ጓደኛሞች ካፌ ውስጥ ቁጭ ብለው አለ ጡረታ ገቢያችን ምንድን ነው የሚውጠን በማለት እርስ በርስ ማውራት ይጀምራሉ። ሦስቱም በዚህ ሰዓት ዋና ገቢያቸው ጡረታ ሲሆን፣ በዛ ላይ ጆይ ቤቱ በባንክ ዕዳ ምክንያት ሊወሰድበት ነው። ዊሊ ደግሞ ኩላሊቱ ፌል እንዳደረገና ቶሎ ንቅለ ተከላ ካላደረገ ብዙም በሕይወት እንደማይቆይ ተነግሮታል። ብቻ ሦስቱም ገንዘብ በዚህ ሰዓት በጣም ያስፈልጋቸው ነበር። ጆይ ባንኩ በቀላሉ በዘራፊዎች ሲዘረፍ ስላየ ሁሉም ነገር ቀላል መስሎት በባንክ ዘረፋው ልቡ በጣም ተነሳስቷል። እየደጋገመም ስለ ባንክ ዘረፋው ለጓደኞቹ ይነግራቸዋል። ማታም ላይ ሦስቱ ዊሊ ቤት ራት በልተው ካወሩ በኋላ ጆይ ወደ ቤቱ ሲመለስ በር ላይ ከባንኩ የተላከ ደብዳቤን ያያል። ደብዳቤውም ያለበትን ዕዳ በዚህ 30 ቀን ካልከፈለ ቤቱን ሊወርሱበት እንደሆነ የሚያስጠነቅቅ ነበር። ጆይም ደብዳቤውን ሲያይ በዚህ ዕድሜው ከልጅና ልጅ ልጄ ጋር ጎዳና ልወጣ ነው ብሎ በጣም ይፈራል። በመነጋታው ዊሊ ደግሞ የኩላሊቱ ነገር ከቀን ወደ ቀን በጣም እየባሰ እንደመጣና ቶሎ ኩላሊት የሚለግሰውና የንቅለ ተከላውን ገንዘብ እንዲያዘጋጅ ዶክተሩ ያስጠነቅቀዋል። የዊሊ ልጅና ልጅ ልጅም ደግሞ ሌላ ከተማ ነበር የሚኖሩት። ዊሊ በነበረበት የገንዘብ ችግር ምክንያት እንደፈለገው እየተመላለሰ ራሱ እየሄደ አያቸውም። አብዛኛውን ጊዜ በቪዲዮ ኮል ነበር የሚያወራቸው። አልበርት ደግሞ ትንሽ የሙዚቃ ችሎታ ስለነበረው በግሉ ሳክስፎን ያስተምር ነበር። አንድ ከሚያስተምረው ልጅ አያት ጋር ግን መጀናጀን ጀምሯል። የአያትየው ስም አኒ ሲሆን በእድሜ ይቀራረቡ ስለነበር እርስ በርስ ተዋደዋል። በመነጋታው የዊሊ ልደት ነበርና ጆይና አልበርት ሊያከብሩለት ወደ አንድ ሬስቶራንት ይወስዱታል። በጣም አሪፍም ብራት ከጋበዙት በኋላ አልበርት ሰዓት ስጦታ ይሰጠዋል። ሰዓቱም ላይ የልጅ ልጁን ፎቶ አሳትሞለት ነበር። ጆይ የባንኩ ነገር ካምሮ ስላልወጣ በድፍረት ባንኩን ልዘርፍ አስቤያለሁ፣ ስለዚህ ተቀላቀሉኝ ብሎ ጓደኞቹን ማሳመን ይጀምራል።
ባንኩ የሰጠውን ማስጠንቀቂያ ደብዳቤ ካሳያቸው በኋላ እንደምታዩት በማናለብኝነት የሰውን ህልምና ተስፋ እየጨፈለቁ ራሳቸውን ብቻ ያበለጸጉ ነው። ስለዚህ ከነዚህ ላይ ብንሰርቅ ኃጢአት ራሱ አይደለም፣ በዛ ላይ ብንያዝ እንኳን እስር ቤት ነው ምንገባው። አሁን ከምንኖረው ኑሮ ደግሞ እስር ቤት 10 እጥፍ ይሻላል በማለት በደንብ ያስረዳቸዋል። ዊሊና አልበርትም እሺም እምቢም ሳይሉት ይለያያሉ። አልበርት ግን ብዙም ፍላጎት የነበረው አይመስልም። ዊሊ ሌሊቱን ሙሉ ጆ እያመጣውን ሐሳብ ያብሰለስላል። በመጨረሻም ገንዘቡ ለሱም በጣም ስለሚያስፈልገው ጆይ ጋር ይደውልለትና በሐሳቡ እንደተስማማ ይነግረዋል። ከዛም አልበርት ጋር ደውለው ሲጠይቁት ምነው በመጦሪያ ዕድሜያችሁ ተከብራችሁ ብትቀመጡ በማለት እንደዚህ አይነት ነገር ውስጥ መግባት እንደማይፈልግ ይነግራቸዋል። በሚቀጥለው ቀን ጆይና ዊሊ ብቻቸውን ተገናኝተው ከምን መጀመር እንዳለባቸው እቅድ ያወጣሉ። በዚህ ሥራ ጥሩ ልምድ ያለው ሰው ያስፈልገናል ብለው የግድ አንድ ሰው ማግኘት እንዳለባቸው ወስናሉ። ጆይ ቀጥሎ የእኔ ልጅ የቀድሞ ባለቤት ሁነኛ ሰው ያገናኘናል ብሎ ወደ እሱ ይሄዳሉ። የልጁ የቀድሞ ባል ስምም መርፊ ይባላል። ጆይም መርፊን እስቲ ጥሩ የባንክ ዘረፋ ልምድ ያለውን ሰው ጠቁመን ይለዋል። አልበርት ደግሞ ሳክስፎን ከሚያስተምረው ልጅ አያት ጋር ዕቃ ሊገዙ ይወጡና ገዛዝተው ሲመለሱ አንድ ላይ ይተኛሉ። ከሰዓት ላይ ጆይና ዊሊ ስለ ዘረፋው እየተመካከሩ ሳለ አልበርት ሊያገኛቸው ይመጣል። ጋዜጣ ላይም ድርጅታቸው ትንሽ ገንዘብ ቢለቅላቸውም ባንኩ ግን መክፈል ያለባችሁ ብዙ ክፍያዎች አሉ በማለት የሁሉንም ጡረታ ገንዘብ እንደሚወስድ ያነባሉ። በዝርፊያው አልተባበርም ብሎ የነበረው አልበርትም ይህንን ሲያይ በባንኩ ውሳኔ ውስጡ እርር ብሎ ዝርፊያውን ተቀላቅያለሁ ብሎ ይነግራቸዋል። ለዝርፊያቸውም ቺርስ ተባብለው መርፌው የጠቆማቸው ልምድ ወዳለው ዘራፊ ጋር አንድ ላይ ይሄዳሉ። ሪዮ የተባለውንም ልምድ ያለውን ዘራፊ አግኝተውት ባንክ እንዲዘርፉ እንዲረዳቸውና ከዝርፊያው ላይ ከእነሱ እኩል 25% እንደሚያካፍሉት ይነግሩታል። ሪዮም እሺ ችግር የለውም በማለት ፈቃደኝነቱን ይነግራቸዋል። ጆይም ቤቱ ሊወረስበት 20 ቀን ብቻ ነው የቀረው። ያም ሳይሆን በዚች ያ ቀን ቶሎ ብሎ ሪዮ አሰልጥኗቸው ወደ ሥራ እንዲገቡ መቻኮል ይጀምራሉ። ሪዮም መጀመሪያ የሚያስፈልጋቸውን ፕላን በጥንቃቄ በመንደፍ እንዴት እንደሚዘርፉ ያብራራላቸዋል። የዘረፋው ቀን የሚጠቀሙበትን መኪና፣ ቀልጠፍ ለማለትም ትንሽ ስፖርት መጀመር እንዳለባቸው፣ ድንገት ከዘረፋው በኋላ ፖሊስ ጠርጥሮ መጥቶ ካወራቸውም ቃላቸው ተመሳሳይ እንዲሆን ምን ማለት እንዳለባቸውና ሌላም ብዙ ነገር ያስጠናቸዋል። ለሀያ ቀንም ይህንን ነገር በደንብ ሲያጠኑና ሲዘጋጁበት ከቆዩ በኋላ የዘረፋው ቀን ደርሶ ሦስቱም 2:14 ሲል በቅርብ ወደ ነበረ ዝግጅት ይሄዳሉ። ወደዚህ ዝግጅትም የመጡት በዘረፋው ቀን የተነበራችሁ ከተባሉ እዚህ ተገኝተው እንደ ማንኛውም ዜጋ እያከበሩ እንደነበር ሊናገሩ ነው። ከዛም ቀስ ብሎ ወደ መጸዳጃ ቤት በመግባት ልብስ ቀይረው 2:30 ሲል ባዘጋጁት መኪና ወደ ባንኩ ይሄዳሉ። እንዳቀዱትም 2:45 ሲል ዝርፊያቸውን ይጀምራሉ። አልበርት ሰዓቱን እያየ ሁሉንም ሰው ከመሬት እንዳይነሱ በሽጉጥ ሲቆጣጠር፣ ዊሊና ጆይ በመሆን ገንዘቡን ወደ ሻንጣቸው ማስገባት ይጀምራሉ። ሁሉም ነገር ባሰቡትና ባቀዱት መንገድ እየሄደላቸው ነበር። ግን ባንኩ ውስጥ ከነበሩት ደንበኞች መሃል አንድ ሕፃን ልጅ ዊሊን ጠርታ ውጭንም አሻንጉሊት ውሰድ ትለዋለች። ዊሊ የልጅቷ የዋህነት አሳዝኖት ወደ እሷ ይጠጋል። እሷ ጋር ግን ሲደርስ በሽታው ይነሳና ይወድቃል። የባንኩ ሠራተኛም ይህንን ዕድል በመጠቀም የፖሊስ ማሳወቂያ አላርሙን ይጫናል። ሕፃኗ ልጅ ዊሊ በወደቀበት ማስኩን ልታወልቅበት ስትል እናቷ ተይ ብላ ታስቆማታለች። ዝቅ ብላ እጁ ላይ ስታይ ሴት ልጅ ያለችበት ሰዓት እንዳደረገ ታስተውላለች። አልበርትና ጆይ መጥተው ዊሊን ደግፈውት ይዘውት ይወጣሉ። ከዛም በመኪናቸው 2.3 ሚሊዮን ዶላር ዘርፈው ከአካባቢው ይሰወራሉ። የዛን ቀን ምሽትም የሥራቸውን መሳካት ምክንያት በማድረግ በጣም ቅንጡ በተባለ ሆቴል ያከብራሉ። በሚያሳዝን ሁኔታ ግን አክብረው ሲወጡ የዊሊ ኩላሊት ከጥቅም ውጭ ሆኖ ራሱን ስቶ ሆስፒታል ይገባል። በመነጋታው ፖሊስ የባንኩን ጥበቃ ካሜራ ቼክ ማድረግ ይጀምራል። በካሜራው ውስጥም ልጅቷ ማስኩን ልታወልቅበት ስትል የነበረውን ቪዲዮ አይተው ዘራፊዎቹ ሸምገል ያሉና በሰባ መጀመሪያዎቹ ያሉ ሰዎች እንደሆኑ ይገምታሉ። አልበርት ሲራመድም የሚያሳይ ቪዲዮ ስለነበር ፖሊስ የዘራፊዎቹን ዕድሜ ለመገመት ጊዜ አልፈጀበትም። ሆስፒታል ደግሞ ጆይና አልበርት ስለ ዊሊ በሽታ ገና አሁን ይሰማሉ። ለካ ዊሊ ብነግራቸው ከማስጨነቅ ውጪ የሚጠቅም ነገር የለም በማለት የኩላሊት ንቅለ ተከላ እንደሚያስፈልገው አልነገራቸውም ነበር። በሚቀጥለው ቀን ሦስቱም በባንኩ ዝርፊያ ተጠርጥረው ይያዛሉ። ሦስቱም ታዲያ አስቀድመው እንደተዘጋጁት በዚያ ቀን የት እንደነበሩ
አንድ አይነት መልስ ይሰጣሉ። ብሩንም ከዘረፉ በኋላ እንዳይጠረጠሩ ለሪዮ ነበር የሰጡት። ራሳቸው ጋር ምንም አላስቀመጡም ነበር። ሄመር የባንኩ ካሜራ ላይ ህፃኗ ልጅ አንደኛውን ሰውዬ ስታይ ስላየ እሷ እንድትጠቁም እነሱንና ሌላም ተጠርጣሪዎችን ይዘው ወደ አንድ ክፍል ያስገብተዋቸው ልጅቷን ያመጧታል። የዛን ቀንም ከተደረደሩት ውስጥ የትኛውን እንዳየች እንድትጠቁም ያረጓታል። ልጅቷም ሁሉንም በደንብ አተኩራ ካየች በኋላ ዊሊ ጋር ደርሳ ስታየው በሰዓቱ ታውቀዋለች። ግን ልታጋልጠው ስላልፈለገች እዚህ ውስጥ የለም በማለት ተዋሽለታለች። ከጥቂት ቀናቶችም በኋላ ጆይና ሪዮ አንድ ሬስቶራንት ውስጥ ይገናኛሉ። ሪዮም አንድ ውሻ በትልቅ የውሻ ቤት ውስጥ አድርጎ ያመጣለታል። ቁጭ ብሎም ሲያወሩ በጣም በሚያስገርም ሁኔታ ሪዮ ማለት ታሪካችን ሲጀምር ጆይ አንገቱ ላይ ንቅሳቱን ያየው የዘራፊዎቹ አለቃ ነው። እኔ በቂ ገንዘብ ስላለኝ የምትሰጡኝን 25% አልፈልግም፣ ሙሉ ገንዘባችሁን ውሰዱ ይለዋል። ጆይም ግን እኮ የዛን ያየው ሰው አንገቱ ላይ ንቅሳት አለ፣ አንተ ደግሞ የለህም ይለዋል። ሪዮም ንቅሳቱ ፖሊስን ለማደናገር ጊዜያዊ ንቅሳት እንደነበር ይነግረዋል። በዚህ መሃል ሄመር የተባለው መርማሪ ጆይ በምርመራ ላይ ሳለ ዋሌቱን ረስቶ ሄዶ ሊያቀብለው ወደ ሬስቶራንቱ ይመጣል። ሰላምም ካላቸው በኋላ የማን ቆንጅዬ ውሻ ነች ብሎ አድንቆ ሳይጨርስ እጁን ትነክሰዋለች። እነ ጆይም ለደም ማውጣቱ ሶፍት ከሰጡት በኋላ ተነስተው ይወጣሉ። ሪዮ በውሻ አድርጎ ለጆይ የሰጠው ዕቃ የውሻ ቤት ሳይሆን ገንዘቡ የተቀመጠበት ሳጥን ነበር። በሚቀጥሉት ቀናቶች እነ ጆይ ለራሳቸው የሚበቃቸውን ያህል ገንዘብ ከወሰዱ በኋላ ጡረታውን እንደነሱ ለተከዱት ጓደኞቻቸውም በድብቅ በካርቶን በካርቶን አድርገው ገንዘብ ይልኩላቸዋል። ዊሊም ከአልበርት ኩላሊት አግኝቶ በተሳካ ሁኔታ የኩላሊት ንቅለ ተከላው ይካሄዳል። በታሪካችንም መጨረሻ አልበርት ሳክስፎን የሚያስጠናውን ልጅ አያት አኒን ያገባል። ሦስቱም ጓደኛሞችም በሕግ ሳይያዙ ዘናፈታ ብለው ሰርጉን ያከብራሉ። ታሪካችንም እዚህ ላይ ያልቃል።